እንደናችሁ ቤተሰቦቼ ዛሬ እንግዲህ ሁለት አስገራሚ አዳዲስ መረጃዎችን ይዤ መጥቻለሁ የመጀመሪያው መረጃ እንግዲህ በምስሉ ላይ የምታዩት ወጣት አሊ አህመድ ይባላል ይህ ወጣት በካናዳ ለመጀመሪያ ጊዜ ኢትዮጵያዊ ትውልድ ኖሮት የካናዳ ብሔራዊ ቡድንን የተቀላቀለ ወጣት ሆኗል ማለት ነው ይሄ በምስሉ ላይ የምታዩት አሊ አህመድ የተባለው የ22 ዓመት ኢትዮጵያዊ ወጣት በአለም ላይ ታላላቅ ከሚባሉ ክለቦች መካከል አንዱ ለሆኖ ለቫንኩቨር ዋይት ካፕስ ክለብ ሲጫወት ቆይቷል እንግዲህ እስከዛሬም እዚ ክለብ ውስጥ እየተጫወተ ይገኛል ይወጣት እንግዲህ በዚህ ዓመት በካናዳ ተስፋ የተጣለበት ምርጥ ተጫዋች በሚል ተሸልሟል ማለት ነው የኢትዮጵያዊ እንዲሁም ከሳምንታት በፊት ለብሔራዊ ቡድን እንግዲህ ዛው ሀገር ነው ተወልዶ ያደገው ለተወለደበት ለካናዳ ብሔራዊ ቡድን አባል ሆኖ ጨዋታ አድርጓል ማለት ነው ከሳምንታት በፊት የካናዳ ብሔራዊ ቡድን አባል ሆኗል ማለት ነው ይወጣት እንግዲህ ብዙዎችን ያስደነቀ ይገኛል ባለው ችሎታ በቅጽል ስሙም ፔሌ እየተባለ ይጠራል መረጃዎቻችን እንደሚያሳዩት ከሆነ አሊ አህመድ የመጀመሪያው ከኢትዮጵያ ወላጆች ወይም የኢትዮጵያ ዘር ኖሮት ለካናዳ ብሔራዊ ቡድን የተጫወተ ተጫዋች ሆኗል ማለት ነው አንደኛው መረጃችን ይሄ ነው ወደ ሁለተኛው አስገራሚና አሳዛኝ ልንለው እንችላለን ወደዚህ መረጃችን ስናልፍ ደግሞ እንግዲህ በምስሉ ላይ የምታዩት ሰው ነው ሴት ነች በርግጥ የምታዩት ነገር ግን ጾታውን የቀየረ ወንድ ነው እንግዲህ ይሄ ሰው ይሄ ግለሰብ በኔዘርላንድ ላይ በተደረገው የቁንጅና ውድድር ሚስ ኔዘርላንድ ሆኖ አሸንፏል ማለት ነው ውድድሩን እንግዲህ የሚያስገርም ሆኖ ያለንበት ጊዜ እጅግ በጣም አስቀያሚ አሳዛኝም ጊዜ ነው ይሄ ወንድ እንግዲህ በሴቶች ኮታ የሴት ሆርሞን ተጠቅሞ የራሱን የሚያደርጉትን ነገር ሁሉ አድርጎ እንግዲህ ሴት ሆኖ ውድድሩን ማሸነፉ ብዙዎችን ያነጋገረ ይገኛል በሀገረ ኔዘርላንድ እንግዲህ ሚስ ኔዘርላንድ የሚለውን ስያሜ አግኝቷል ማለት ነው በቁንጅና ውድድሩ ስላሸነፈ ይሄ መረጃ እንግዲህ ብዙዎችን ያነጋገረ ነው እንዴት ወንድ ሆኖ ሊሳተፍስ ቻለ የሚለው ነገር አከራካሪ ሆኗል ማለት ነው እንግዲህ በውጭው ዓለም ተኖሩ ኢትዮጵያውያኖች ታቁታላችሁ እየገጠመን ያለው ፈተና እጅግ በጣም ከፍተኛ ነው እንግዲህ ይሄ መረጃ እንግዲህ ብዙ ሰዎችን አሳዝኗልም አስገርሟልም ምክንያቱም ወንድ ሆኖ ከሴቶች ጋር ተወዳድሮ የቁንጅና ውድድር ያሸነፈ የመጀመሪያው ጾታውን የቀየረ ሰው ሆኖ ተገኝቷል ማለት ነው የዛሬው መረጃዎቻችን አስገራሚ መረጃዎቻችን እነዚህ ናቸው እንግዲህ ወደ በኋላ አዳዲስ ነገሮችም ካሉ የምንመለስ ይሆናል ቻናላችንን ላይክ ሰብስክራይብ ማድረግ አትርሱ እናመሰግናለን